ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን። የዕለተ ቅዳሜ መጋቢት 11 ቀን 2013 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ከዕለታዊ ዜናዎቹ ጋር አብራችሁ ቆይታ የማደርገው አባይዘዱ ነኝ። አርዕስተ ዜናዎችን አስቀድማለሁ። የሱዳን ጦር በመተማ ወረዳ ቱመት መንዶካ ቀበሌና በሽንፋ ሽኩርያ አካባቢ ከዕለት ወደ ዕለት የሚያደርገውን ወረራና ዘረፋ አጠናክሮ እንደቀጠለ መሆኑ ተገለጸ። በሸዋ አጣየ ከተማ የኦነግ ሸኔ የሽብር ቡድንና ተባባሪዎቹም ከምሽት ጀምሮ ተኩስ ከፍተው ማደራቸው ተሰማ። በመተከል በሽብር ተግባር የተሰማሩ ታጣቂዎች በበርካታ የመንግስት አካላት ጭምር እየተደገፉም እየፈጸሙት ካለው የጅምላ ፍጅት ጋር በተያያዘን 1953 ተጠርጣሪዎች በቁጥጥር ስር መዋላቸው ቢገለጽም አሁንም ከመንግስት ጋር ባለው መርህ አልባ ግንኙነት በዞኑ የተኮለኮለውና የሚርመሰመሰው አጥፊ ኃይል ብዙ መሆኑ ተገለጸ። በሽብር ተግባር የተሰማራው ኦነግ ሸኔ ማለት ኦሮሚያ ውስጥ ቋንቋና ብሔርን እየለየ የሚያጠፋ ህጋዊ ታጣቂ ነው ብንል ማጋነን አይሆንም ሲሉ በሸዋ የደራ አማራ ማንነት አስመላሽ ኮሚቴ ሰብሳቢ የሆኑት መምህር ኃይለ ሚካኤል አሪያ ተናገሩ። መንግስት ከአሸባሪው የህወሓት ቡድን ጋር ለተባበሩ አካላት የመጨረሻ ማሳሰቢያ ሰጠ። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እኒህና ሌሎችንም ዜናዎች ይዘን ቀርበናል። እንድትከታተሉን በአክብሮት እየጠየቅን ወደ ዝርዝር ዜናዎቹ እናመራለን። የሱዳን ጦር በመተማ ወረዳ ቱመት መንዶካ ቀበሌ እንዲሁም በሽንፋ ሽኩርያ አካባቢም ከዕለት ወደ ዕለት የሚያደርገውን ወረራና ዘረፋ አጠናክሮ እንደቀጠለ መሆኑ ተገለጸ። የትህነግ የሽብር ቡድን ጥቅምት 24 ቀን 2013 ዓ.ም በመከላከያ ሰራዊትና በአማራ ክልል የተለያዩ አካባቢዎች ጦርነት መፈቱን ተከትሎም መንግስት ህግ የማስከበር እርምጃ መውሰዱ ይታወቃል። መንግስት ህጋዊ እርምጃ እየወሰደ በነበረበት ሰሞን በወርሃ ጥቅምት 2013 ዓ.ም የሱዳን ጦር ኃይሉን በማጠናከር ወረራ መፈጸሙም እንደዚሁ ይታወሳል። ከዛን ጊዜ ጀምሮ መስፋፋቱን መቀጠሉን የሚነግሩ ነዋሪዎቹም በአንዳንድ አካባቢዎች በወረራ በያዙት መሬት ላይ ሆነው ለጊዜውም ቢሆን እንቅስቃሴያቸውን የገቱ ቢሆንም ድልድይ ይሰራሉ፣ መንገድ ይሰራሉ፣ የቀን ሰራተኞችን እያፈኑ ይወስዳሉ፣ ከብቶችንም ይዘርፋሉ ይላሉ ምንጮቻችን። በመጋቢት 7 ቀን 2013 ዓ.ም በጀምሮ ደግሞ በምዕራብ ጎንደር ዞን መተማ ወረዳ በቱመት መንዶካ ቀበሌና በሽንፋ ሽኩርያ አካባቢ ሞርታርና ድሽቃ እየተኮሱ እንደሚገኙ የአካባቢው ነዋሪና አልሚው አቶ ሙልጌታ መኮንን ተናግረዋል። በተለይም በሲጋራ ጎራም፣ በፎርገና እንዲሁም ማርያም ውሃ በተባሉ የመተማ አካባቢዎች ካለፉት 3 ቀናት ጀምሮም በሌሊትና በቀንም ጭምር እየተኮሱ መሆናቸውን ተጠቅሷል። ማርያም ውሃ የሚባለውን ከፍተኛ እንስሳት የሚረባበትን አካባቢ ከመጋቢት 9 ቀን 2013 ዓ.ም ጀምሮም የሱዳን ጦር የተቆጣጠረ መሆኑን አቶ ሙልጌታ ገልጸዋል። በርካታ መቁረጫ ማሽን በማስገባትም የዞቢ ላሎና ሌሎች ሀገር በቀል ዛፎችን በመቁረጥ ጭነው እየወሰዱ ይገኛሉም ተብሏል። መንግስት ስለምን ቸልተኝነት እንዳበዛ አይገባኝም ያሉት አቶ ሙልጌታ ነገሩ ከጊዜ ወደ ጊዜ አሳሳቢ የሆነ ነው ይላሉ። መንግስት አሁንም ኃላፊነቱን እንዲወጣ ከመወትወት ሌላም ከባድ መሳሪያ ማለትም ድሽቃና ሞርታር ታጥቆ እየወረረ ያለን ጦር በሚሊሻ ክላሽ መመከት ይከብዳል ነው የተባሉ። የሱዳን ጦር የጉሙዝ ታጣቂዎችን በማሰልጠን ቅድሚያ እነሱ በሚያውቁት የአሰሳና የስለላ ስራ እንዲሰሩ በማድረግ መሬት የመቆጣጠር ስልትን እየተከተለ መሆኑም ተገልጧል። በሸዋ አጣየ ከተማ የኦነግ ሸኔ የሽብር ቡድንና ተባባሪዎቹ ከምሽት ጀምሮ በነዋሪዎች ላይ ተኩስ ከፍተው ማደራቸው ተሰማ። ከቀናት በፊት በማጀት የከተማ ተኩስ በመክፈት የነዋሪዎችን ሰላም ሲነሳ የሰነበተው የኦነግ ሸኔ የሽብር ቡድንና የውስጥ ተባባሪዎቹ መጋቢት 10 ቀን 2013 ዓ.ም ከምሽቱ 4 ሰዓት ጀምሮ በሸዋ አጣየ ከተማ ተኩስ መክፈታቸው ተሰምቷል። የትንኮሳ ተኩሱ የተጀመረው መጋቢት 9 ቀን 2013 ዓ.ም ሰርግ ውለው ወደ ቤታቸው በሚመለሱበት ወቅት ሲጨፍሩ ከነበሩ ጽንፈኞች መካከል በአንደኛው ነው ይላሉ ምንጫችን። ዛሬ 2 ዓመት በተመሳሳይ ኬዝ ተይዞም የተለቀቀውና ግጭት ለማስነሳት ሲፈልግ የነበረው ግለሰብ ከአንድ ወጣት ጋር አለመግባባት በመፍጠር ነው የማስጀመሪያ ጥይት የተኮሰው ተብሏል። የተጎዳ ሰው ስለመኖሩ ተጨባጭ መረጃ የለንም ያሉት የአጣየ ነዋሪም አሁንም ተኩሱ አለመቆሙን ነው የገለጹት። ከሌላኛው ምንጫችን ንግግር እንደተረዳ ነው ግን በተኩሱ ምክንያት የሰዎች ሕይወት ማለፉን ያመለክታል። የዛሬ 2 ዓመት መጋቢት 28 ቀን የሽብር ቡድኑ በከፈተው ተኩስ የበርካታ ንጹሐን ሕይወት ማለፉም ይታወሳል። መንግስት በአስቸኳይ ሕግ የማስከበር እርምጃ ካልወሰደም ካሁን ቀደም በቡድኑና በተባባሪዎቹ አማካኝነት በንጹሐን ላይ የተፈጸመው ጥቃት እንዳይቀጥል ከፍተኛ ስጋት አለን ሲሉም ነዋሪዎች አክለው ተናግረዋል። መጋቢት 11 ቀን ከጠዋት ጀምረን ተጨማሪ መረጃ ለማግኘት ያደረግነው ጥረት በኔትወርክ ችግር ወይም መዘጋት ምክንያት አልተሳካም። በበርካታ የመንግስት አካላት ጭምር እንደሚደገፍ የተነገረለት የኦነግ ሸኔ ቡድን በምዕራብና ምስራቅ ወለጋ እንዲሁም በሆሮ ጉድሮ ዞን የተለያዩ ወረዳዎች በአካባቢው ለዘመናት ነዋሪ የሆኑ በአማራዎች ላይ የጅምላ ፍጅት መፈጸሙና ሺዎችን ማፈናቀሉ አሁንም ለማህበረሰቡ ስጋት መሆኑ እየተነገረ ነው።
የለተቀራሚ ዜናችን እንደቀጠለ ነው። በሽብር ተግባር ያሰማራው ኦነግ ሸኔ ማለት ኦሮሚያ ውስጥ ቋንቋና ብሔርን የለየም የሚያጠፋም ህጋዊ ታጣቂ ነው ብንል ማጋነን አይሆንም ሲሉ በሸዋ የደራ አማራማነት አስመላሽ ኮሚቴ ሰብሳቢ የሆኑት መምህር ኃይለ ሚካኤል አሪያ ተናገሩ። በሸዋ ደራ አብሎም ወሎ አካባቢ ጭምር በንጹሃን አማራዎች ላይ ከፍተኛ ግድያና አፈና ሲፈጸም የነበረው ሀያቱ የተባለ ቀንደኛ የኦነግ ሸኔ መሪ በህግ አግባብ መጠየቅ ሲገባው በአባገዳዎች አማካኝነት በርቀ ሰላም ስም መግባቱ በኗሪዎች ወይም በተለይም በተጎጂዎች ዘንድ ቅሬታ መፍጠሩ ነው የተነገረው። አማራ ሚዲያ ማዕከል ጋር ቆይታ ያደረጉት በሸዋ የደራ አማራ ማንነት አስመላሽ ኮሚቴ ሰብሳቢ የሆኑት መምህር ኃይለ ሚካኤል አሪያ እንዳሉት ሀያቱ የተባለ የኦነግ ሸኔ የሽብር ቡድን መሪም በቅርቡ በደራ አካባቢ ባሉ አባገዳዎች አማካኝነት በርቀ ሰላም ስም እንዲገባ ተደርጓል። በተለይም የሽብር ቡድኑ መሪ በሸዋ ደራና አካባቢው በንጹሃን አማራዎች ላይ የፈጸመውና ያስፈጸመው ግድያና ማፈናቀል መቼም የሚረሳ አይደለም ብለዋል። ካልሆነም ከኦሮሚያ ክልል መንግስት ፍቃድ አግኝቶ ወደ ጫካ በመግባት የፈጸመው ጥቃት እንደሆነ ይሰማናል ሲሉ ማክለዋል። በሽብር ተግባር የተሰማራው ኦነግ ሸኔ ማለት ኦሮሚያ ውስጥ ቋንቋና ብሔርን የለየ የሚያጠፋ ህጋዊ ታጣቂ ነው ብንል ማጋነን አይሆንም ያሉት መምህር ኃይለ ሚካኤል አሸባሪ ብለው ለመፈረጁ እንኳን አልቻሉም ሲሉ ወቅሰዋል። ኦነግ ሸኔዎች በሰሩት ጥፋት ልክ ለምንድን ነው እንዲጠየቁ የማይደረገው ሲሉ የጠቀሱት የኮሚቴው ሰብሳቢ በዚህ መልኩ የሽብር ወንጀል የፈጸመው አካላት በህግ ካልተጠየቁ ማን ልጠየቅ ነው ሲሉም ተናግረዋል። የአባገዳዎች ሽምግልና የሚሰራው ለኦነግ ሸኔ ቀንደኞች ብቻ ነው ለማለት እንደሚገደዱ የተናገሩት መምህር ኃይለ ሚካኤል የማንነትና የወሰን ጥያቄ ያነሳ ነው ግን አሁንም እያሳደዱን ይገኛሉ ብለዋል። በኦሮሚያ ክልል አሁን ላይ እነ በርባን እየተፈቱም እነ ክርስቶስ የሚሰቀሉበት ሁኔታ እየተስተዋለ ነው ሲሉም አክለዋል። ሌላው ደራን በአስቴ ሹመት ቆይታቸው በኢኮኖሚ በማህበራዊና በፖለቲካ ረገድ ያዳከሙት የምክር ቤት ተወካይ አቶ ለማ ተሰማም አሁን ላይ ደግሞም ሳያፍሩ በድጋሚ የብልጽግና እጩ ሆነው መምጣታቸው ድርጅቱም ሆነ ግለሰቡ ለህዝቡ ያላቸው ንቀት ያሳያል ነው ያሉት መምህር ኃይለ ሚካኤል። ማህበረሰቡ እያጎመጎመ ይገኛልም ብለዋል። ሌሎች ፓርቲዎች በሸዋ ደራን በአግባቡ ተንቀሳቅሰው ወደ ህዝብ እንዲደርሱ ከመፍቀድ ይልቅ አብን አሸባሪ ነው እያሉ መዘመር ትርጉም የለውም። በእርግጥም ይህ አካሄዳቸው ካድሬዎቹ ዝቅ ያለም የእሳቤ ደረጃ እንዳላቸው አመላካች ነው ሲሉም ገልጸዋል። እኔ ለህዝብ በመጮህ አሸባሪ ተብዬም ደራ ላይ በሴራ የተገደለውን ወንድሜ እንዳልቀብር ተደርግ ያለው ከአካባቢው ከተሳደድኩም ከሶስት ዓመት በላይ ተቆጥሯል ነው ያሉት መምህር ኃይለ ሚካኤል አሪያም። ወደ ቀጣዩ ዜና ስናልፍ በመተከል በሽብር ተግባር የሰማሩ ታጣቂዎች በበርካታ የመንግስት አካላት ጭምር እየተደገፉም እየፈጸሙት ካለው የጅምላ ፍጅት ጋር በተያያዘም 1953 ተጠርጣሪዎች በቁጥጥር ስር መዋላቸው ቢገለጽም አሁንም ከመንግስት ጋር ባለው መርህ አልባ ግንኙነት በዞኑ የተኮለኮለውና የሚርመሰመሰው አጥፊ ኃይል ብዙ መሆኑ ተገለጸ። በመተከል ዞን የተለያዩ አካባቢዎች በሽብር ተግባር የተሰማሩ ታጣቂዎች በበርካታ የመንግስት አካላት ጭምር እንደሚደገፉም በተለያየ ጊዜ ተገልጿል። ይህን ተከትሎም 1953 ተጠርጣሪዎች በቁጥጥር ስር መዋላቸው ቢገለጽም አሁንም ከመንግስት ጋር ባለው መርህ አልባ ግንኙነት በዞኑ የተኮለኮለውና የሚርመሰመሰው አጥፊ ኃይል ብዙ ስለመሆኑም ከአካባቢው ለአማራ ሚዲያ ማዕከል የደረሰው መረጃ አመልክቷል። በዞኑ የተለያዩ ወረዳዎች እየተፈጸመ ያለውን እልቂት ተከትሎም ፌዴራል ፖሊስ ኮሚሽን ከጠቅላይ አቃቢ ሕግ ጋር በመቀናጀት ባከናወናቸው ተግባራት 1953 ተጠርጣሪዎችን በቁጥጥር ስር መዋሉንና 18 መዝገቦችን ማደራጀቱን እንዲሁም 1062 ሰዎች ላይ ክስ መመስረቱን የፌዴራል ፖሊስ ኮሚሽን ገልጧል። 900 ዘመናዊ የጦር መሳሪያና ከ1000 በላይ ባህላዊ የጦር መሳሪያ መያዙንም የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጀነራል ዘላለም መንግስቴ አክለው ተናግረዋል። ይሁን እንጂ ከመተከል ዞን ግልገል በለስ ከተማ በተለያዩ ወረዳዎች የሚነሳው ቅሬታ የሚያመለክተው ግን በኦነግ ሸኔና በጉሙዝ ታጣቂ ጭምር የሽብር ቡድን ላይ ከሚፈጽመውና ከሚያደርሰው ሰብአዊና ቁሳዊ እልቂት አኳያም መንግስት እርምጃ እየወሰደ ነው ለማለት ያስቸግራል። እንዲያውም የበለጠ እንዲደራጁና እንዲሰለጥኑ ተጨማሪ ጊዜ እየተሰጣቸው መሆኑ ነው የሚነገረው። አሁንም ከወራት በፊት በአማራው ላይ የጅምላ ፍጅት የተፈጸመባቸው ጥቂት የማይባሉ ቀበሌዎች በቀጣሚውን በተዘዋዋሪም በዘር አጥፊዎቹ ጥምር የሽብር ቡድን ስር መሆናቸውና ስልጠናም እንደሚሰጥባቸው እየታወቀ መንግስት በዝምታ እየተመለከተው ነው ይላሉ። እሳት ከማጥፋትና የተገደሉትን አስከሬን እንዲነሳ ከማድረግ ያለፈም በሚሰለጥኑበትና በሚደራጁበት ስፍራ በመሄድ የተደራጀ አሰሳና ህግ የማስከበር እርምጃ እየወሰደ አይደለም ሲሉ ነዋሪዎች መንግስትን ይወቅሳሉ። ከጫካ እየወጡ በንጹሃን ላይ ከሚፈጽሙት የጅምላ ፍጅት አልፎም መኪና ላይ ባሉ የመከላከያ ሰራዊት አባላት ላይ ሳይቀር በቅርቡም በደፈጣ ጥቃት መፈጸማቸውና ጉዳት ማድረሳቸውም ተወስቷል። በየቀኑ በሚባል አግባብ አሁንም በዞኑ የተለያዩ ወረዳዎች የግድያና የዝርፊያ ዜናዎችን መስማት የተለመደ ሆኗል። የተፈናቃዮችና የተረጂዎች ቁጥርም እያሻቀበ ይገኛል። ለማህበረሰቡ ግልጽ የሆነ መረጃ በሌለበት ሁኔታና መርህ አልባ በሚመስል የግንኙነት አግባብና ተጨማሪ ጉዳት በሚያመጣ መልኩም መንግስት ከሽብር ቡድኑ አባላት ጋር እርቅ ሊፈጽም ነው በሚል ታጣቂዎቹ ከነ ቡድን መሳሪያቸውና ቀስታቸው እስከ ግልገል በለስ ከተማ ድረስ ዘልቀው በመንግስት
መኪና ጭምር ሲወጡና ሲገቡ ይስተዋላልም ተባለ። ይህ የሆነ ባለበት ወቅት እንኳን ማህበረሰቡ ከመገደልና ከመዘረፍ አልዳነም ሲሉም የአካባቢው ነዋሪዎች መጋቢት 2 ቀን 2013 ዓ.ም በድባጤ ወረዳ አየር ማረፊያ በተባለ አካባቢ ወርቁ ጋየውና ወንዳሳ ጋየው የተባሉ ሁለት የሽናሻ ወንድማማቾችን ተኩሶ የገደለው የሽብር ቡድኑ ነው ይላሉ። በተመሳሳይ አቶ ደሴ መኮንን የተባሉ አማራን መጋቢት 6 ቀን 2013 ዓ.ም በድባጤ ወረዳ መግደሉንና መዘረፉንም ይጠቅሳሉ። ይህ ብቻ አይደለም፣ ለርቅ ይሁን ለምን በትክክል በህዝቡ ባታወቀበት ሁኔታ ከነ ቡድን መሳሪያውና ከነቀስቱ ወደ ግልገለ በለስ ከተማ ህዝብን በሚያሸብር መልኩ የገባው የጉሙዝ ታጣቂ ቡድን የ02 ቀበሌ አስተዳዳሪን ያቶ አለባቸው ሰፈርን ጦር መሳሪያን በኃይል ለመንጠቅ ያደረገው ሙከራም ለጊዜው በፌደራልና በመከላከያ ሰራዊት ጣልቃ ገብነትና ለመና መክሸፉም ተወስቷል። በአጠቃላይ መንግስት ወዝጃዋለው ከሚለው እርምጃ በተለይ ደግሞ ተጠናከረና በተደራጀ መልኩ አካባቢውን ከሽብር ቡድን ለማጽዳት ከባድ ስራ እንደሚጠብቀው ነው በኗሮች እየተገለጸ ያለው። በመጨረሻም ከመተከል ኗሮች እየደረሰን ያለው አስተያየትና ጥቆማ የሚያሳየው ግልጽነት የጎደለውና መርሃልባው የመንግስት አካላትና የጉሙዝ ታጣቂዎች ግንኙነትና የርቅ አግባብ በደንብ ሊጤንና ሊፈተሽ ይገባዋል፣ ተጨማሪ ዋጋ እንዳያስከፍለን እንሰጋለን የሚል ነው። ከቅራቅር ጎንደር ባለው የመንገድ ትራንስፖርት አገልግሎት ከታሪፍ በላይ እየከፈል ነው ሲሉም ተሳፋሪዎች ቅሬታቸውን ገለጹ። 115 ኪሎ ሜትር የሚሸፍነው ከቅራቅር ጎንደር ባለው መስመር የሚሰጠው ትራንስፖርት አገልግሎት መደበኛው የታሪፍ መጠን 75 ብር እየተተመነ ቢሆንም ከቅርብ ጊዜ ወዲህ ግን የተለያዩ ጉዳዮችን ምክንያት በማድረግ ከ100 እስከ 150 ብር እየከፈሉ መሆኑን ተሳፋሪዎች ገልጸዋል። ባለፈው ዓመት በኮሮና ቫይረስ መከሰት ምክንያት የተሳፋሪ መጠን በግማሽ በመቀነስ የታሪፍ መጠንን በጥፍ ተጨምሮ አገልግሎት እንዲሰጥ በሀገር ደረጃ ተወስኖም ነገር ግን በህገወጥ መንገድ ማህበረሰቡን ለብዝበዛ ዳርጎት አልፏል የሚሉት ተገልጋዮቹም ያለፈው ችግር ሳይንስ አሁን ላይ ደግሞ ይባስ ብሎ እስከ 200 ብር ድረስ እየከፈሉ እንደሆነና የሚመለከተው አካል ጉዳዩን በትኩረት በመመልከት ማስተካከያ እንዲደረግ ጥረት ማድረግ እንዳለበት አሳስበዋል። በጠገዴ ወረዳ መንገድና ትራንስፖርት ጽፈት ቤት የትራንስፖርት አገልግሎትና አቅርቦት ቡድን መሪም የሆኑት ወይዘሮ በለጥ ግስኝም እንደገለጹት ከሆነ ደግሞ አልፎ አልፎ በሚደርሱ ጥቆማዎች መሰረት የነዳጅና የጎማ ዋጋ መጨመርን ምክንያት በማድረግ ከተፈቀደው የታሪፍ መጠን በላይ የሚያስከፍሉ አሽከርካሪዎች እንዳሉና ህጋዊ እርምጃም እየተወሰደ እንደሆነ ይገልጻሉ። በዋናነት በትራንስፖርት አገልግሎት በአሰጣጥ ዙሪያም ችግሮች በተደጋጋሚ እንደሚስተዋሉ የገለጹት ወይዘሮ በለጥ የተሟላም የትራፊክ ፖሊስ አለመኖር፣ የአጋር ተቋማት እገዛ አናሳ መሆንና ማህበረሰቡ ትክክለኛ መረጃ በመስጠት ረገድ ተባባሪ አለመሆኑን ወቅቱን የጠበቀና ፈጣን ምላሽ በመስጠት የአገልግሎት አሰጣጡን ለማስተካከል እንቅፋት እንደሆነ ይናገራሉ። ወይዘሮ በለጥ አክለው እንደተናገሩት ከጎንደር ወደ ቅራቅር ከታሪፍ በላይ ጭነው ሲወጡም የስምሪት ባለሙያዎች የተሻለ ቁጥጥር ቢያደርጉም ቅራቅር ከተማ ላይ የትራፊክ ፖሊስ በመመደብ የአጋር አካላት ብር እንዲጠናከር በማድረግና ከተቀመጠው የታሪፍ የተሳፋሪ መጠን በላይ የሆነ አሰራር እንዳይኖር ማህበረሰቡ መብቱን እንዲያስጠብቅ ጥቆማዎችን በትክክለኛው መንገድ እንዲሰጥ በተለያዩ አጋጣሚዎች ግንዛቤ በመፍጠር በአገልግሎት አሰጣጡ ዙሪያ ችግሮችን ለማስተካከል ጉዳዩ የተቋም ብቻ አለመሆኑን በመረዳት ሁሉም ርብር ማድረግ እንዳለበት አሳስበዋል ሲል የዘገበው የጠገዴ ኮሚኒኬሽን ነው። አብን ነገ እሁድ በተለያዩ ከተሞች ይፋዊ የምርጫ ቅስቀሳ ዘመቻዎችን እንደሚያደርግ አስታወቀ። የአማራ ብሔራዊ ንቅናቄ አብን በአማራ ህዝብ ላይ የቀጠለውን ማንነት ተኮር ግድያና መፈናቀል በዘላቂነት በማስቆም ሁሉም ዜጎች በእኩልነትና በፍትህ የሚኖሩባት አንድነቷ የተጠበቀ ኢትዮጵያን እውን የማድረግ መንታ ትግል በማካሄድ ላይ እንደሚገኝ ገልጧል። በቀጣዩ አገራዊ ምርጫ የሚመዘገበው ውጤት በሀገራችንና በህዝባችን የነገ ዕጣ ፈንታ ላይ የሚኖረውን አንድምታ በመረዳት የመጀመሪያው በሆነው አማራዊ ምርጫ የጭቆናን ላይ ቀንበር ሰብሮ ሁሉም የሆነ ዲሞክራሲያዊ ስርዓት መገንቢያ ጊዜው አሁን ነው በሚል መሪ ቃል ነው ከየካቲት 14 ቀን 2013 ዓ.ም ጀምሮ ይፋዊ የምርጫ ቅስቀሳ ዘመቻውን በተለያዩ የአገሪቱ አካባቢዎች እያካሄደ እንደሚገኝ ያስታወሰው አብን ይፋዊ የምርጫ ቅስቀሳውን ነገ እሁድ መጋቢት 12 ቀን 2013 ዓ.ም ጭቆና ፈርሶ ዲሞክራሲ ይነግስ ዘንድ ካርዳችን ለነጻነታችን ዋስትና ለአብን በሚል መሪ ቃል በተለያዩ ከተሞች የምርጫ ቅስቀሳ ዘመቻውን ቀጥሎ ያደርጋል ብሏል። አብን በመልእክቱም ይፋዊ የምርጫ ቅስቀሳና የእጩ ትውውቅ መርሃ ግብሩ በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ቋሪት ወረዳ ሳርዋ መስክ፣ በሰሜን ሸዋ ዞን ደብረ ብርሃን ከተማ፣ በደቡብ ጎንደር ዞን እስቴ መካነ ኢየሱስ፣ በምስራቅ ጎጃም ዞን አነደድ ወረዳ አምበር ከተማ፣ በስናን ወረዳ ረቡዕ ገበያ ከተማ፣ በነፍሴ ሳር ምድር ወረዳ መርጦ ለማርያም ከተማ፣ በደባይ ጠላት ግን ወረዳ ቁይ ከተማ፣ በቢቡኝ ወረዳ ቢቢ ከተማና በማዕከላዊ ጎንደር ዞን ደንቢያ ወረዳ ጨዋሂት ከተማም፣ በሰሜን ወሎ ዞን ጉባላፍቶ ወረዳ ዶሮ ግብር ሳንቃና በቅሎ ማነቂያ፣ በላሊበላ ከተማም፣ በህብር ወረዳ መርሳ ከተማ፣ በግዳን ወረዳ ሙጃ ከተማና በጋዞ ወረዳ ስታይነሽ ከተማ እንደሚያካሄድ ገልጧል።
በተቀሱት አካባቢዎች የሚገኙ ኗሪዎች በይፋው የምርጫ ቅስቀሳው ወቅት እንዲሳተፉ ነው አቨንተሩን ያቀረበው። መንግስት ካሸባሪው የህዋት ቡድን ጋር ለተባበሩ አካላት የመጨረሻ ማሳሰቢያ ሰጠ። ገመንግስቱና ሌሎች ሀገሮች መሰረታዊ ህጎች በመጣስ በህዋት ውስጥ የበላይነቱን ያዘው ቡድን የሀገር አለኝታና ኩራት በሆነው የመከላከያ ሰራዊት ላይ የኃይል ጥቃት መሰንዘሩ ይታወቃል። ከዚህ ጥቃትም አስቀድሞም የጥቃቱ ጠንሳሽ ሆነው ቡድን የሀገርን ሰላምና የህዝቦችን አንድነት አደጋ ላይ የሚጥሉ የተለያዩ ህገወጥ ተግባራት ሲፈጽም ነበር። ይህ ህገወጥ የህዋት ቡድን በቀጥታና በተዘዋዋሪ በፈጸማቸው የጥፋት ተግባራት የሰላም መደፍረስ፣ የዜጎች ሞትና መፈናቀል እንዲሁም አካባቢያዊ መናጋት ተፈጥሮ ቆይቷል። የፌዴራል መንግስት ችግሩን በሰላማዊ መንገድ ለመፍታት ያሳየውን ትዕግስት እንደ ድክመት በመቁጠር ህገወጡ የህዋት ቡድን ሀገርን የመድፈር ወንጀልም ፈጽሟል። በተለይም ደግሞ በመከላከያ ሰራዊታችን ላይ የፈጸመው ሰፊ ጥቃት ሊታለፍ የማይችልና የሀገርን ህልውናም የሚፈታተን ትልቅ ወንጀል ነው። ይህ ሁኔታ መንግስትን ህግ የማስከበር እርምጃ እንዲወስድ የሚያስገድድ ቅርብና ግልጽ አደጋ የደቀነ ነበር። ይህንን ግዴታውን ለመወጣት የፌዴራል መንግስት በህወሓት ህገወጥ ቡድን ላይ የሀገሪቱ ህግ የሚያዘውን እርምጃ ወስዷል። በዚህ እርምጃም ከሀገር አልፎ ለቀጠናው ስጋት ሆኖ የቆየው የህወሓት ህገወጦች ቡድን ከፍተኛ ወታደራዊ አቅምና ዝግጁነት ተደምስሷል። የዚህ ቡድን ቁልፍ አመራር የሆኑት ግለሰቦች ከፊሎቹ በቁጥጥር ስር ውለው ለህግ የቀረቡ ሲሆን፣ ቀሪዎቹ ደግሞ አቅማቸውና ኃይላቸው እጅጉን ተዳክሞም ከህግ በመሸሽ የሚባዝኑ የፍትህ ተሳዳጆች ሆነዋል። በክልሉ በህገ መንግስታዊ አግባብና በፌዴሬሽን ምክር ቤት ውሳኔም ጊዜያዊ አስተዳደር ተቋቁሟል። የፌዴራል መንግስትም አጥፊው ቡድን በቀሰቀሰው ግጭት የደረሰውን ሰብአዊና ቁሳዊ ጉዳት መልሶ ለመገንባትና ለማቋቋም እየሰራ ይገኛል። ከነዚህ ዜጎች አንዳንዶቹ በህወሓት ፕሮፓጋንዳም ሆነ በህገ ወጡ ቡድን በአስገዳጅነት ነፍጥ አንግበው በውጊያ ሜዳ ላይ እስከ መሰለፍ ደርሰዋል። ነገር ግን እነዚህን የክልሉ ተወላጆች ዋነኛው የጥፋቱ ጠንሳሽና ባለቤት አለመሆናቸውን መንግስት ይገነዘባል። ከዝርፊያውና ከምዝበራው ተካፋይ ያልነበሩ ሀገራቸውን የሚወዱም የክልሉ ተወላጆች በአጥፊው ቡድን ጎትጓችነትና ቅስቀሳም ከመንግስት ጋር ተቃርኖ መሳሪያ ታጥቀው የተሰለፉ ቢሆንም መንግስት ነገሩን በሆደ ሰፊነት ማየት እንደሚገባው ያምናል። በመሆኑ በህገወጡ ጥቃትና ተያያዥ በሆኑ የወንጀል ተግባራት ጉሉ ተሳትፎ አላቸው ተብለው ከተጠረጠሩና በዚህም መነሻ የፍርድ ቤት መያዣ ከወጣባቸው ከፍተኛ የህወሓት ወታደራዊና ፖለቲካዊ አመራሮች በስተቀር ሌሎች ዜጎች ያለ ስጋት ወደ ቀደመው ሰላማዊ ኑሯቸው እንዲመለሱም ይህንንም እውን ለማድረግ በአንድ ሳምንት ጊዜ ውስጥ ወደ ቀያቸውና መኖራቸው በመመለስ ማህበረሰቡን እንዲቀላቀሉ ጥሪ ያቀርባል። በዚህ መንገድ ከአጥፊ ቡድን ተለይተው ወደ ሰላማዊ ኑሯቸው የሚመለሱም የክልሉ ተወላጅ ዜጎች የትኛውም የህግ ተጠያቂነት ሳይኖርባቸውም ከአጥፊ ተግባራት ተቆጥበው ወደ ስራቸውና ኑሯቸው በሰላም መሰማራት ይችላሉ። እነዚህን ዜጎች በመልካም ሁኔታ በመቀበል እንዲተባበሩና የተቻላቸውን ድጋፍ እንዲያደርጉላቸው ለሚመለከታቸው የጸጥታ አካላት፣ የአስተዳደርና የህግ አስከባሪ ተቋማት አስፈላጊውን መመሪያ ተሰጥቷቸዋል። የጥፋት ቡድኑ አካል ሆነው በተፈጸመው ወንጀል ከፍተኛ ድርሻ አላቸው ተብለው የተጠረጠሩም የፍርድ ቤት መያዣም የወጣባቸው ከፍተኛ የህወሓት ወታደራዊና ፖለቲካዊ አመራሮች በሰላም እጃቸውን ለህግ አስከባሪ ተቋማት እንዲሰጡ መንግስት በዚሁ ጥሪ ያቀርባል። እነዚህ አመራሮች እስከዛሬ ከደረሰው ሀገራዊ ጥፋትና ጉዳት በመማር ለፍትህ ራሳቸውን በማቅረብ ተጨማሪ ሀገራዊ ኪሳራ እንዳይደርስና በከንቱ የዜጎች ደም እንዳይፈስ የበኩላቸውን በጎ አስተዋጽኦም እንዲያደርጉም መንግስት ጥሪውን ያቀርባል። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለቱ ዜናዎችን ይህን ይመስሉ ነበር። ዕለታዊ ዜናዎቹን ወደ እናንተ ያደረስኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን።